ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርብ ያለው እስከ ፍጻሜው አብራችሁኝ ቆዩ። በወቅታዊ የሀገራችን ጉዳይ ፈጣንና ወቅታዊ ሰበር መረጃዎችን በየሰዓታቱ ልዩነት ለማግኘት የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ ግብዣይ ነው። ወደ መረጃዎቹ ስናቀና በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሰበር መረጃዎች መካከል የአሜሪካ አቪዬሽን አስተዳደር ወደ ኢትዮጵያ አውሮፕላኖችን ለሚያበሩ ፓይለቶች ማስጠንቀቂያ ማውጣቱ ይታወቃል። የበረራ ደህንነት ችግር አለ በሚል ይህንን ተከትሎ የኢትዮጵያ ሲቪል አቪዬሽን ባለስልጣን በዛሬው ዕለት መግለጫ አውጥቷል። የማስደምጣችሁ ይሆናል። ከበረራ ጋር በተያያዘ የኢትዮጵያ መንግስት ወደ ኮምቦልቻና ላሊበላ በረራዎች እንዲደረጉ ፈቅዷል። ጉዳዩን በተመለከተ ዝርዝር መረጃ አለኝ። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ በትናንትናው ዕለት በ4 ኪሎ በሚገኘው ቤተ ክህነት ተገኙ የተባሉ ጥይቶች ጉዳይ አነጋጋሪ ሆኗል። በማህበራዊ ሚዲያ ገጽም አንዳንድ ፎቶዎች ሲዘዋወሩ ነበረ። በተለይም የኢትዮጵያ ቴሌቪዥንን ጨምሮ ሌሎችም የሀገር ውስጥ መገናኛ ብዙሀን የተጠቀሟቸው ፎቶዎችም ከአሚሶም ድረገጽ ላይ የተወሰዱ ናቸው በሚል ተጨማሪ ሀሰተኛ መረጃ ሲሰራጭ ነበር። ጉዳዩን በተመለከተ የአዲስ አበባ ፖሊስ ዛሬ ተጨማሪ መግለጫ አውጥቷል። እንዲሁም በፎቶ ዙሪያም ፋክት ቼክ ተደርጓል። ጉዳዩን አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች እንዲሁ የህወሓትን ገመና በአደባባይ እያሰጣች ያለችው ሄርሜላ አረጋዊ ዛሬም በዓለም አቀፍ መገናኛ ብዙሀን ተገኝታ አስገራሚ ትንታኔ ሰጥታለች ስለ ህወሓት የሽብር ቡድን። ይህም የምታደምጡት ሌላኛው ጉዳይ ይሆናል። ፖሊስ በዛሬው ዕለት በአዲስ አበባም በፈረንሳይ ለጋሲዮን አካባቢ ድንገተኛ ፍተሻ አድርጎ በቁጥጥር ስር ያዋላቸውን ቁሳቁሶችን ይፋ አድርጓል። እነዚህንም የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆይታችሁ መረጃዎቹን በዝርዝር እንድታደምጡ ጋበዝኩኝ። ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። በቅድሚያም በኢትዮጵያ የበረራ ደህንነት ችግር አለመኖሩን የኢትዮጵያ ሲቪል አቪዬሽን ባለስልጣን ይፋ አደረገ። የአሜሪካ የፌዴራል አቪዬሽን ባለስልጣን ከሁለት ቀናት በፊት አዲስ አበባን ጨምሮ በኢትዮጵያ ባሉ ኤርፖርቶች የበረራ ደህንነት ችግር ስላለ አውሮፕላኖች እንዳትበሩ በሚል ማስጠንቀቂያ አውጥቶ የሐሰት ፕሮፓጋንዳውን ሲነዛ ቆይቷል። ባለስልጣኑም በድረገጹ ባወጣው ማስጠንቀቂያ በኢትዮጵያ ባሉ ኤርፖርቶች አዲስ አበባን ጨምሮ በሌሎችም የአውሮፕላን ጣቢያዎችም የበረራ ደህንነት ችግር አለ ብሎ ነበረ። በርካታ ዓለም አቀፍ መገናኛ ብዙሃንም የአሜሪካውን ተቋም ዋቢ አድርገው የበረራ ደህንነት ችግር በኢትዮጵያ እንደሚኖር በስፋት ሐሰተኛ መረጃ ሲያሰራጩም ነበር። ይኸውም የህወሓት የሽብር ቡድንን የማገዝ ሌላኛው የፕሮፓጋንዳ ተግባር ነው። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዛሬ ባወጣው መግለጫ መረጃው ትክክል አለመሆኑንና አገልግሎት በሁሉም የኢትዮጵያ ኤርፖርቶች አሁንም መቀጠሉን አስታውቋል። አዲስ አበባን ጨምሮ አገልግሎት በመስጠት ላይ በሚገኙ ሁሉም ኤርፖርቶችና የአየር ክልሎችም ከበረራ ደህንነት ስጋት ነፃ መሆናቸውን ገልጿል። ባለስልጣኑ ከዓለም አቀፉ ሲቪል አቪዬሽን ባለስልጣን ጋር በጋራ እየሰራ መሆኑን ገልጾ የኢትዮጵያ የአየር ክልልም ዓለም አቀፉን የበረራ ደህንነት ባሟላ መልኩም አገልግሎት በመስጠት ላይ እንደሚገኝ ገልጿል። የአሜሪካ መንግስት የኢትዮጵያም የጸጥታ ሁኔታ ተለዋዋጭ መሆኑን በተደጋጋሚ በመጥቀስ በኢትዮጵያ ያሉ ዜጎቿም በተገኘው አማራጭ ሁሉ ከኢትዮጵያ ለቀው እንዲወጡ ማሳሰቧን የቀጠለች ቢሆንም በርካታ አሜሪካውያን ግን ጆሮ ዳባ ልበስ ብለው ስራቸውን እየሰሩ በሰላምም በመዲናችን አዲስ አበባ እየተንቀሳቀሱ ይገኛሉ። ይህንንም በተለያዩ መገናኛ ብዙሃን በመቅረብ በተደጋጋሚ ሲገልጹ ቆይተዋል። ይህ በእንዲህ እንዳለ የህወሓት የሽብር ቡድን በተቆጣጠራቸው ወደ ኮምቦልቻና ላሊበላ የእርዳታ በረራ ሊጀመር መሆኑ ይፋ ተደረገ። በአማራ ክልል ወደሚገኙት ኮምቦልቻና ላሊበላ የእርዳታ በረራ እንደሚጀመር የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። የኢትዮጵያ መንግስት ወደ ሁለቱም አካባቢዎች የሚደረገውን በረራ የፈቀደው እርዳታ አቅርቦቶቹን ለማዳረስ ነው ተብሏል። ቃል አቀባዩ በረራዎቹ እንደሚጀመሩ ጥቆማ የሰጡት በሰጡት መግለጫ ሲሆን በሰጡት ሳምንታዊ ጋዜጣዊ መግለጫ ላይም የእርዳታ በረራዎች ወደ መቀሌ ጭምር ይደረጉ እንደነበር በመግለጫው የጠቀሱት ቃል አቀባዩም በዚህም መሰረት ኮምቦልቻም ላሊበላም እርዳታ ለማድረስ መንግስት ፈቅዷልም ብለዋል።
በህዋት የሽብር ቡድን ቁጥጥር ስር ወዳሉት ወደ እነዚህ አካባቢዎችም የሚደረገው በረራ በምን መልኩ የሚከናወን እንደሆነ ከኢትዮጵያን ኢንሳይደር ጥያቄ ቀረበላቸው። አምባሳደር ዲና ሙፍቲ በምን ቁጥጥር ስር እንዳለ መረጃ የለኝም በረጃ የለኝም ሲሉ በደፈናው ምላሽ ሰጥተዋል። የህዋት የሽብር ቡድን ኃይሎች ታሪካዊቷን የላሊበላ ከተማን መቆጣጠራቸው የተነገረው በሐምሌ ወር መጨረሻ ነበር። የሽብር ቡድኑ አባላትም ስትራቴጂካዊ እንደሆነች በሚነገርላት የምትጠራውን ደሴ ከተማን ባለፈው ጥቅምት ወር ከተቆጣጠሩ በኋላ ከከተማይቱ አቅራቢያ የምትገኘውን ኮምቦልቻ ከተማንም ይዘዋል። በርካታ ኢንዱስትሪዎችም በውስጧ የያዘችው ኮምቦልቻ የአየር ማረፊያ ባለቤትም ናት። ኢትዮጵያ አየር መንገድም ወደ ከተማይቱ የሚያደርገውን በረራ ያቋረጠው በጥቅምት ወር መጀመሪያ ላይ ነበር። ከላሊበላ ተፈናቅለው የሚመጡ ዜጎችም በከተማዋ ከፍተኛ የሆነ ችግር እንዳለና ሰው የሚላስም የሚቀመስም እንዳጣ በህዋት የሽብር ቡድን ታጣቂ ኃይሎች እንደተሰቃየ በተደጋጋሚ ከላሊበላ ተፈናቅለው የሚመጡ ሰዎች ሲገልጹ መቆየታቸው አይዘነጋም። በአካባቢውም የከፋ የሚባል ችግር በመኖሩ ወደ ላሊበላና ወደ ኮምቦልቻ የእርዳታ በረራ እንዲጀመር የኢትዮጵያ መንግስት ፈቅዷል። በሌላ ዜና ምዕራባውያን የተሳሳተ መረጃ በማሰራጨት የችግር አባባሽነት ዘመቻ ላይ ተጠምደዋል ስትል ጋዜጠኛ ሄርሜላ አረጋዊ ገለጸች። የህዋት የሽብር ቡድን አዲስ አበባን ለመቆጣጠር እየተቃረበ ነው የሚለውን የምዕራባውያኑ መገናኛ ብዙሃን የተለመደ በሐሰተኛ መረጃ ላይ የተመሰረተ ዘገባና ፕሮፓጋንዳ መሆኑን የምትናገረው ሄርሜላ አረጋዊ ጋዜጠኛዋ ዘ ሬይዞን ከተባለ የዜና ድረገጽ ጋር ባደረገችው ቃለ ምልልስ እንዳስታወቀችው ከነዚህ ተቋማት ድጋፍ የሚያገኘው አሸባሪው የህዋት ቡድን ለኢትዮጵያ ቀርቶ ላለፉት በርካታ ዓመታትም ላስተዳደረው የትግራይ ህዝብን እንደማይጠቅም በተግባር አሳይቷል ብላለች። የህዝብ ይሁንታን አግኝቶ በህግ የተመረጠን መንግስት በሐሰተኛ መረጃ ላይ ተመስርቶ መተቸትና መክሰስም በቀጥታ ህዝብን መክሰስ ነው ስትልም ገልጻለች። በመሆኑም አንዳንድ የምዕራቡ ዓለም መገናኛ ብዙሃንና ሀገራትም ከዚህ ድርጊታቸው መቆጠብ ይገባቸዋልም ብላለች። ጋዜጠኛ ሄርሜላ ለግጭቱ መቀስቀስ ምክንያት የሆነው ራሱ የሽብር ቡድኑ መሆኑን ጠቅሳ ለዚህም ደግሞ ቡድኑ አስቀድሞ የራሱን ታጣቂዎችን ሲያሰለጥን በመቆየት በክልሉ የሚገኙ የመከላከያ ሰራዊት አባላትን ማጥቃቱንም ገልጻለች። የህወሓት የሽብር ቡድኑ በዚህ በመቀጠል ወደ ኤርትራና አማራ ክልል ተደጋጋሚ ከባድ መሳሪያ መተኮሱን አስታውቃለች። ሀገሪቱም ለ27 ዓመታት የመራው የሽብር ቡድኑ ራሱ ያወጣውን ህገ መንግስት ሌሎች ህጎችንም በመጣስ የፌዴራል መንግስቱ በዓለም አቀፉ የኮሮና ቫይረስ ወረርሽኝ ምክንያት እንዲራዘም ያደረገው ምርጫም በህገ ወጥ ውሳኔዎችን በመጣስ ለይስሙላ ምርጫ ማካሄዱ አንዱ የስርዓት አልበኝነቱ ማሳያ እንደሆነ ጠቅሳለች። ጋዜጠኛ ሄርሜላ አረጋዊ ከህግ ማስከበር ዘመቻው በኋላ የኢትዮጵያ መንግስት ወደ ትግራይ ክልል የእርዳታ ቁሳቁስ እንዳይገባ ከልክሏል በሚል ለሚቀርበው ጥያቄና አቤቱታ መንግስት ለዜጎቹ የሚቆረቆርና ኃላፊነት የሚሰማው መሆኑን ጠቅሳ ውንጀላው በተጨባጭ እውነታን የሚያሳይ አይደለም፣ ከንቱ ወቀሳ ነው ስትል አጣጥለዋለች። መንግስት ከዓለም አቀፍ የምግብ ፕሮግራም ጋር በመተባበር የእርዳታ ቁሳቁስ እንዲያደርሱ ወደ ትግራይ ክልል የላኳቸው ተሽከርካሪዎች መመለስ እንዳልቻሉ በተደጋጋሚ መግለጹንም አክላለች። የህወሓት የሽብር ቡድን ተሽከርካሪዎቹን ለወታደራዊ እንቅስቃሴ እየተገለገለባቸው መሆኑን በርካታ ማስረጃዎች መውጣታቸውን አስረድታለች። የህወሓት የሽብር ቡድን እያደረገ ያለው ጥረትም በህግ የተመሰረተውን መንግስትም ለመናድና ሀገሪቱንም ለመበታተን መሆኑን ጋዜጠኛዋ ገልጻ ይህንን እኩይ ሴራ በሚገባ የተረዱት ኢትዮጵያውያን አሻንጉሊት መንግስት በላያቸው ላይ እንዲጫንባቸው እንደማይፈልጉና እንደማይፈቅዱም ጭምር በተደጋጋሚ እየገለጹ ነው ብላለች። አሜሪካ ባለፉት 30 ዓመታት ከሽብር ቡድኑ ጋር የነበራትን የጥቅም ግንኙነት ለማስቀጠል የሚያስችሏትን አካሄድ እየተከተለች ነው። ለበርካታ ዓመታትም ንጹሐንን በጅምላ በማሰር፣ በመግደል፣ በማሳደድ በማሳደድ በመድፈር በመዝረፍ የሽብር ተግባር ላይ የቆየ የሽብር ቡድን መሆኑን ዓለም ሊያውቀው ይገባልም ብላለች።
በሌላ ዜና በትናንትናው ለት 4 ኪሎ በሚገኘው ጠቅላይ ቤተ ክህነት የንብረት ግምጃ ቤት ውስጥ በህዝብ ጥቆማና ፖሊስ ባደረገው ብርበራ ከ1800 በላይ ጥይቶች እንደተያዙ በመጥቀስ ህዳር 9 ቀን 2014 ዓመተ ምህረት በአዲስ አበባ ፖሊስ የማህበራዊ ሚዲያ ገጽና በሌሎችም የሀገሪቱ መገናኛ ብዙሃን መረጃው መተላለፉን ተከትሎ ጉዳዩ አነጋጋሪ መሆኑ ይታወቃል። ሆኖም ዜናው ከወጣ በኋላ የኢትዮጵያ ቴሌቪዥንን ጨምሮ ሌሎችም የሀገሪቱ መገናኛ ብዙሃንም ይህንን ዜና ለመዘገብ አባሪ አድርገው የተጠቀሙት በርካታ ጥይቶች ጠረጴዛው ላይ ተቀምጠው የሚያሳይ ፎቶ ከአሚሶም ድረገጽ ላይ የተወሰደ ነው በሚል አንዳንዶች በማህበራዊ ሚዲያ ሲቀባበሉት ቆይተዋል። ውሸትና ሐሰተኛ ውንጀላ ነው በሚል በበርካቶች ዘንድ ሲዘረዘር የነበረው ይህ መረጃ ግን በፋክት ቼክም ሆነ በሌሎችም ማጣሪያ መንገዶች የተጣራ ሲሆን ነገር ግን መረጃው ትክክለኛና በተለይም የጥይቶቹን የሚያሳየው ፎቶ ከአሚሶም ድረገጽ ላይ የተወሰደ ነው በሚል የተናፈሰው መረጃ በአሚሶም ድረገጽ ላይ ፈጽሞ የጥይቶቹ ፎቶ እንደሌለና ፎቶው ከትናንት በስቲያ የተነሳ ፎቶ እንደሆነ ለማረጋገጥ ተችሏል። ይህንን በሚመለከት የአዲስ አበባ ፖሊስ ዛሬ ባወጣው መግለጫ እንዳለው ይሁን እንጂ የጸጥታ አካላት ከህዝብ ጋር በመተባበር እያከናወኑ የሚገኙትን ውጤታማ ተግባር ለማጣጣል ትክክለኛውን መረጃ ከእውነት ሰውረው የራሳቸውን ድብቅ አጀንዳ ለማሳካት የሚንቀሳቀሱ አንዳንድ ኃላፊነት የጎደላቸው ግለሰቦች በማህበራዊ ድረገጾች ላይ ውሸቶችን አሰራጭተዋል ብለዋል። መንግስታዊም ሆነ መንግስታዊ ያልሆኑ ተቋማትም ለሚመለከተው አካል በማሳወቅ የተቋማቸውን ደህንነት ለመጠበቅ ጦር መሳሪያ እንዲጠቀሙ ሊፈቀድላቸው እንደሚችል ይታወቃል። ነገር ግን ጠቅላይ ቤተ ክህነትም የንብረት ግምጃ ቤት ውስጥ ከተገኙት ጥይቶች መካከል ከ1300 በላይ የሚሆኑት የቡድን የጦር መሳሪያ ወይም የብሬን የጥይት መሳሪያ ሲሆኑ እነዚህ ጥይቶችም ሊገኙ የሚገባው በጸጥታ ተቋማት ብቻ እንጂ ከዚህም ባሻገር ለተቋማት ጥበቃ አገልግሎት ፈጽሞ የማይፈቀዱ በመሆናቸው ይህንን በምርመራ ለማጣራትና ለማረጋገጥ ፖሊስ የወሰደውን እርምጃ ማጣጣልና ህዝብ በጸጥታ ስራ ላይ እያደረገ የሚገኘውን ተሳትፎ ዋጋ ማሳጣት አግባብ አይደለም ብሏል አዲስ አበባ ፖሊስ ባወጣው መግለጫ። በወቅቱ በቁጥጥር ስር የዋለው የንብረት ግምጃ ቤቱም ሰራተኛም ጥይቶቹም በመዝገብ ፈርሞ እንደተረከበና ለፖሊስም ቃሉን ሰጥቷል። በብርበራው ወቅትም የተቀረጸውን ምስል ከዚህ ጽሑፍ ጋር የተለጠፈ ሲሆን እውነታውን ክደው የሐሰት ወሬ እየፈበረኩ ህዝብን ለማደናገር የሚፈልጉ አካላትም ሴራ ለማጋለጥ ጭምር በመሆኑ የከተማችን ነዋሪ ለሐሰተኛ መረጃ ጆሮ ሳትሰጡ መረጃና ጥቆማችሁን አጠናክራችሁ እንድትቀጥሉ የዘወትር ጥሪያችንን እናቀርባለን ብሏል የአዲስ አበባ ፖሊስ ኮሚሽን ባወጣው መግለጫ። ይህ በእንዲህ እንዳለ በመዲናችን አዲስ አበባ በፈረንሳይ ለጋሲዮን አካባቢ በተደረገ ድንገተኛ ፍተሻ በርካታ አደንዛዥ እጽና መሳሪያዎችን በቁጥጥር ስር ዋሉ። በየካ ክፍለ ከተማ የፈረንሳይ አካባቢ ፖሊስ ጣቢያ በተደረገው ፍተሻ በርካታ አደንዛዥ እጽና የአሸባሪው የህወሓት ቡድን መልእክቶችን የያዙ በራሪ ወረቀቶች፣ ቲሸርቶችና የጦር መሳሪያዎች እንዲሁም በርከት ያሉ የጸጥታ ኃይል አልባሳትም በቁጥጥር ስር መዋላቸው ተገለጸ። የአስቸኳይ ጊዜ አዋጁን መሰረት ባደረገ ፍተሻና ብርበራ በተለያዩ የክፍለ ከተሞችም የተለያዩ ውጤቶችም እየተመዘገቡ ይገኛሉ። የየካ ክፍለ ከተማ የፈረንሳይ ለጋሲዮን ፖሊስ ጣቢያ በአራቱ ወረዳዎች ውስጥም በ15 ቤቶች ላይ በተደረገ ፍተሻ አንድ ሳጥን ሐሽሽ፣ ለሽብር ተግባር ቀስቃሽ የሆኑ በራሪ ወረቀቶች፣ የሽብርተኛው የትህነግ ተግባርን የሚያስተጋቡ ቲሸርቶች፣ የተለያዩ የጦር መሳሪያዎች፣ የተለያዩ የጸጥታ ኃይሎች አልባሳትና መድኃኒት መያዙን የፈረንሳይ ለጋሲዮን አካባቢ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር ፈቃዱ ጽጌ ይፋ አድርገዋል። የፈረንሳይ ለጋሲዮን አካባቢ ፖሊስ ከህብረተሰቡ በሚደርስ ጥቆማና መረጃ መሰረት ከተለያዩ አጋር አካላት ጋር በመሆን በተደረገ ፍተሻ በአንድ ግለሰብ ቤት ላይ ብቻ በርከት ያሉ የታሸገና የተተከለ ካናቢስ የተባለ አደንዛዥ እጽ የተያዘ ሲሆን ግለሰቡም እንደሚጠቀምና እንደሚያከፋፍል ብራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸውን አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት ያለም ዳር ቸር እንቆይ።